ስለዚህ እንኳን ወደ 65ኛው PHP ቪዲዮ ቱቶሪያል በሰላም መጣችሁ። በዚህ ፕሮግራም የምናየው እንዳወራነው ኢምፖርታንት በተኖችን መጨመር ነው። እዚህ ጋር አሁን እንደምናየው እዚህ ጋር ከዲስክሪፕሽኑ ከታይትሉና ከዲስክሪፕሽኑ ቀጥሎ በተኖችን እናስቀምጣለን። አንደኛ የፕራይስ እናስቀምጣለን። ሁለተኛ ፕራይስ ጀስት ሴት ካደረግነው በኋላ ይሻላል። ሁለተኛ ዳውንሎድ እናስቀምጣለን። ዜን ዳውንሎድ or buy then set price button እናስቀምጣለን። ሌላው edit and delete buttons እናስቀምጣለን ማለት አብራችሁን ቆዩ። ኦኬ እዚህ ጋር እንምጣና ቡክ ሪትሪቭ ከሚያደርግበት ቦታ መጠን show books ላይ ያለ ነው እዚህ ጋር ማለት ነው። አዲስ ፓራግራፍ እዚህ ጋር create እናድርግ። href ዳውንሎድ ለማድረግ ነው። ለምሳሌ ዳውንሎድ ክላስ ልጨምርለት። ክላስ በተን ሰክሰስ ለምሳሌ እንደዚህ በተን ክላስ ኢንፎ እንደዚህ እዚህ ጋር ባይ ናው እንዲህ ላድርገው። ሶሪ ባይ ናው እንዲህ ላድርገው። ሁለተኛው እንደገና እዚህ ጋር ሴት ፕራይስ እንደገና ኢዲት እዚህ ጋር ፕራይመሪ ላድርገው። ዜን ኢዲት ኤንድ ዳንጀር ላድርገው። ዳንጀር ዲሊት ኦኬ በተን ስሞል አድርጌ ልስራው። እዚህ ጋር በተን ሴም ፎር ስሞል ሁሉንም በተን ስሞል ልጨምርለት። እሺ ዳውንሎድ ሳደርግ ዳውንሎድ እንዲያደርግ እናድርገው። ኦኬ ፓራግራፍ ሁለቱን በአዲስ ፓራግራፍ ባድርገውስ አሪፍ ይመስለኛል። እንደዚህ ማለት ነው። ኦኬ ዳውንሎድ የሚለውን በቀጥታ እስኪ ዳውንሎድ እንዲያደርግ እናድርገው ሲምፕሊ ማለት ነው። ዳውንሎድ በቀጥታ እንዲያደርግ የመጻፉን ፋይል ፓዝ ነው የምፈልገው። ዳውንሎድ የሚለው ፔጅ ላይ ሲምፕሊ ምንድነው ማድርገው አፕሎድስም አይደለም PHP equals variable ነው እዚህ ጋር book cover photo and book file path ሚላለ እዚህ ጋር book ፋይል ፓዝ ብለው ያመጣል። ጀስት ቼክ እናድርገው እስኪ እዚህ ጋር ቦክስ ኢንፎርሜሽን ላይ ፋይል ፓዝ ነው የሚለው የፋይሉን ለማሳየት ስለዚህ ትክክል ነው። ዳውንሎድ የሚለውን ክሊክ ስታደርጉት መጻፉን እንዲ ዳውንሎድ ያደርግላችኋል። ኮምፒውተራችሁ ላይ ዳውንሎድ ማኔጀር ካላችሁ በዳውንሎድ ማኔጀሩ ይመጣል ማለት ነው። እዚህ ጋር ፋይሉ ትንሽ ስለሆነ ነው አውቶማቲካሊ እየከፈተልኝ ነው እንደዚህ። ሌሎችንም በቃ ተሰርቷል። and for example computer science መጠናል። ሜካኒካል ኢንጂነሪንግ ላይ ብንመጣ ለምሳሌ ይሄን መጽሐፍ A+ ሚለውን ዳውንሎድ ልበለው። ይሄው በዚህ መልኩ ዳውንሎድ ያደርግልኛል። 58 ፔጅ ነው። and ሁለተኛውንም ዳውንሎድ በዚህ መልኩ ዳውንሎድ ያደርግልኛል። ፋይሉ ትንሽ ስለሆነ ነው አውቶማቲካሊ እየከፈተ ያለው። አዘርዋይስ ግን በዳውንሎድ ማኔጀር ነው ዳውንሎድ የሚመጣላችሁ ማለት ነው ዳውንሎድ እንድታረጉት።
ኦኬ ነገር ግን እዚህ ጋር እንደምናየው ዳውንሎድ እና ባይ ናው ተቃራኒ ነገሮች ናቸው። እኛ ቼክ ልናደርግ የፈለግነው ዋጋ ካለው ባይ ናው ነው። ዳውንሎድ ከሆነ ፍሪ ከሆነ ዳውንሎድ ነው። ስለዚህ ፕራይሱን ሴት ማድረግ አለብን መጀመሪያ ማለት ነው። ሶ ፕራይስስ ቴብል ላይ ስንሄድ ፕራይስ እያንዳንዱ መጽሐፍ ፕራይስ ቴብል ሴት እናደርጋለን። ከዛ በኋላ ያን እንወስናለን ማለት ነው። ከዛ በፊት ግን ሮል ቼክ እናደርጋውንም ዳውንሎድ እና ባይ ናው የሚለውን ትተን ሴት ፕራይስ ኤዲት ኤንድ ዲሊት የሚሉት አሁንም የሪከርድ ኦፊሰር ሮልስ ናቸው። ከዛ ስንወጣ ግን መታየት የለባቸውም ፐብሊክ ላይ ስንወጣ። አሁን ባለው ሁኔታ ግን ሎግ አውት ብናደርገውና ቡክ ካታጎሪስ ኤንድ ቪው ቡክስ ምንለው ሴት ፕራይስ ኤዲት ዲሊት የሚሉት ነገሮች አሁንም አሉ አቬለብል ናቸው። ስለዚህ ያን ሮል ቼክ ማድረግ አለብን። አሁንም ሶ ሮሉን እዚህ ጋር ቡክ ካታጎሪስ ላይ ባለፈው እየሰራነውን አይተን በሱ ቼክ አድርገን መምጣት እንችላለን። እዚህ ጋር ኤፍ ሴሽን ዩዘር አይዲ ሚለውን ማለት ነው። ሶ እዚህ ጋር እንመጣና ሴት ፕራይስ ምናምን የሚሉት ነገሮች እስከዚህ ላምጣው። አሁንም ይሄን እንደዚህ ማለት ነው። እዚህ ጋር ልምጣና ኦኬ PHP and እንደዚህ ከሆነ ሪከርድ ኦፊሰር ከሆነና ዩዘር አይዲ ካለው ወይም ሎጊን ካደረገ ማለታችን ነው። እዚህ ጋር መጠን PHP እንዝጋ እንደዚህ ይሆናል ማለት ነው። ስለዚህ ሪከርድ ኦፊሰር ከሆነ ሮሉ እነዚህ ይታያሉ፣ አዘርዋይስ አይታይም ማለታችን ነው። በሌላ አነጋገር ቼክ እናድርገው እስኪ። ሶሪ እዚህ ጋር ሪፍሬሽ እንበለው። አይታዩም ምክንያቱም ፐብሊክ ላይ ነው ያለሁት፣ ሎጊን አላደረኩም። ሎጊን ሳላደርግ መታየት ያለበት ዳውንሎድ ኦር ባይ ነው። ሎጊን ሳደርግ ግን እንደ ኦፊሰር ብቻ ሎጊን ሳደርግ፣ ከዛም ውጪ ከሆነ አይቻልም ማለት ነው። ቡክ ካታጎሪስ ኤንድ ቪው ቡክስ ስትመጡ እነዚህ ሶስቱም አሉ ማለት ነው። ሶ ሴት ፕራይስ ለማድረግ ነው። ኤዲት ስታደርጉት የመጽሐፉን ኤዲት ነው። ዲሌት ጋር ስታደርጉት ዲሌት ነው። ኤንድ ዲቴይልስ ከፈለግን ዲቴይል የመጽሐፉን አጠቃላይ ዲቴይል እንዲመጣልን ማድረግ እንችላለን ማለት ነው። ስለዚህ አሁንም ዲቴይልም እዚህ ጋር ልጨምርበት። ዲቴይልም ጀስት ፐብሊክ ዴታ ነው የሚሆነው፣ ፐብሊክ ሊንክ ነው የሚሆነው። ያ እንደዚህ ይሆናል። ኦኬ ሶ ዳውንሎድ ወይም ባይ ለማድረግ ከመወሰናችን በፊት ለእያንዳንዱ መጽሐፍ ፕራይስ ሴት እናደርግለት። በሚቀጥለው ቪዲዮ ፕራይስ ሴት እናደርጋለን። እስከዛ ድረስ ጠብቁን። አብራችሁን ስለቆያችሁ እናመሰግናለን። ታንኪዩ ቻው።